ይኸውልሽ የዛሬው ጥያቄያችን ምን መሰለሽ? ቂንጬ ማለት ምን ማለት ነው? እንዴ? እሺ ቂንጬ ምን አይነት ይመስልሻል አንቺ ስታስቢው? ሬድ? ዋት? ሬድ? ኖ አይደለም። ሬድ? እሺ እንዴት ነው የሚሰራው? እንዴት ነው የሚሰራው? እሺ በስቶስቲ ቶማት ታርከ እሺ እና በኋላ ብላ እንደዚህ ገና ቂንጬ ትንክ ነው። ቂንጬ ምን አይነት ነው? ቆይ እንትኑ ምን አይነት ይመስልሻል? ኖ ምን አይነት ይመስልሻል ስታስቢው አንቺ? ቂንጬ ሬድ ይመስልሻል? ኖ ኖ ሬድ አይደለም። ወይ ሬድ ነው። ሬድ ነው? እሺ በምንድን ነው የሚበላው? ከምን ጋር ይበላል? ለምሳሌ አሁን ከሶስት ቶማት ጋር ይበላል? ኦኬ ቂንጬ በልተሽ ታውቂያለሽ? እና በልተ አልበላሁም። ቂንጬ ግን ታውቂያለሽ? ምንድን ነው ቂንጬ? ሳሚ ምን ነገር ነው?